سلام سلام ود سكرت ترينينغ انستيتوت تماريوچ انديت ناچو سلام نو چرنت نين زاري ب 3 حساب تگناينتنال تماريوچ انگدي لك زاري 3 ور ك 10 قن اكوابي لاي لا گنبوت 21 يمتاطنوبتن تكنيك نگرناچو نبر فتنا ترازمم الترازمم گنبوت 21 لاي گن لمچرس طرت مادرگالباچو كذا بوحال يالو انگدي گزي ለሪቪዥን መጠቀም ትችላላችሁ ብለን ቴክኒኮችንም ነግራናችሁ ያን ቴክኒክ ተጠቅማችሁ ደውላችሁ ምትነግሩን ተማሪዎች አላችሁ እጅግ አርገን እናመሰግናለን ለዚህ ለተማሪዎች ይሄንን ቴክኒክ እየተጠቀማችሁ ያላችሁ ተማሪዎችም ኮሜንት ላይ ብታስቀምጡልን የጨረሳችሁ የተጠቀማችሁ ብታስቀምጡልን ደስ ይለናል ወደ ዛሬው ዋና ሐሳቤ ስገባ አንደኛው እስከ ግንቦት 21 ድረስ ለመጨረስ ሞክሩ ብለን የጨረሳችሁ ተማሪ ወይም ደግሞ ለጨረሱ የደረሳችሁ ተማሪዎች ከዚህ በፊት ያነበባችሁትን እንዳትረሱ ለማስታወስ ያክል በየቀኑ 10 10 ጥያቄ YouTube community ላይ ፖስት እናደርግላችኋለን ያንን ሁሉ ጊዜ ማታ ከ3 ሰዓት በኋላ የሆነ ሰዓት የሚመቻችሁ ሰዓት ወይ ለተኙ ስትሉ ሊሆን ይችላል ወይም ደግሞ ረፍት ታይማችሁ ላይ YouTube The Secret Training Institute ብላችሁ ገብታችሁ community ላይ ፓርዴ 10 ጥያቄ ፖስት እናረጋግላችኋለን 10ም ጥያቄ ማብራሪያ በውስጥ ይዟል ማለት ነው እሺ ተማሪዎች አሁን እንግዲህ ማሳያችሁ እንዴት community ውስጥ ገብታችሁ ጥያቄዎቹን ማግኘት እንደምትችሉ ነው በቅድሚያ ምንድነው የምታረጉት ያው YouTube ነው የምትከፍቱት YouTube ከከፈታችሁ በኋላ The Secret-ን search ታረጋላችሁ ማለት ነው አንድ ጊዜ The Secret-ን search ላርግላችሁ እዚህ ጋር The Secret-ን search እናረጋለን ከዛ በኋላ ዚ ሲክሬት ቻናሉን ነው ምንከፍተው ማለት ነው እስኪ ከፍተን ጠብቀና አሳያችኋለሁ ተመልከቱ አሁን ዚ ሲክሬት ትሬኒንግ ኢንስቲትዩት የሚለው ቻናሉ ራሱ መጥቶልኛል ማለት ነው ስለዚህ አሁን ምን እንመርጣለሁ ማለት ነው መጥቼ እንደዚህ እዚህ ጋር ቻናሉን እመርጣለሁ ማለት ነው ስለዚህ ቻናሉን አሁን ልምረጥና ላሳያችሁ አሁን ቻናሉን መርጫለሁ ቻናሉ ተከፍቶልኛል ቻናሉ ከተከፈተልኝ በኋላ እዚህ ጋር እንደምታዩት እዚህ ጋር ያሉት ነገሮች እስከ ፕሌሊስት ድረስ ነው ያሉት ስለዚህ ምን ማድረግ አለብኝ አሁን ወደዚህ መሳብ አለብኝ ማለት ነው እኔ ወደዚህ ጎትታቸዋለሁ እነዚህን ከዛ ኮሚኒቲን እንዳገኘው ማለት ነው ተመልከቱ አሁን እዚህ ጋር ፕሌሊስት የሚለውን ወደዚህ ሲጎትተው ኮሚኒቲ የሚለው መጣልኝ ማለት ነው ከዛ ኮሚኒቲ የሚለውን ስከፍት እዚህ ውስጥ ነው ጥያቄዎቹ የሚመጡት እንደምታዩቸው እነዚህ ጥያቄዎቹ አሁን መተውልኛል ማለት ነው እነዚህ ጥያቄዎቹ አሁን መተውልኛል ሶ እነዚህ ጥያቄዎች ሲመጡልኝ መሞከር ይችላል ያነብኩ ማለት ነው አሁን ይሄ የመጀመሪያ ጥያቄ ነው ይሄን ጥያቄ አንብና የመሰለኝን መልስ ሰጣለሁ መልስ እስተት ከሆነ ኤክስ ያረጋግበትና መልሱን ከስር ይጽፍልኛል ወይም እዚ ላይ ራይት ካረገ በኋላ ትንታኔውን ከስር ይጽፍልኛል ተመልከቱ አሁን የዚህን ጥያቄ መልስ ኤ ነው ብዬ ነው መልስ ኤ እንደምታዩት ስተት ነው ስለዚህ ትክክለኛው መልስ ቢ ስለሆነ ቢ ላይ ራይት ያረጋል እዚ ጋር ማየት ትችላላችሁ ኤ ላይ ኤክስ አርጓል እዚ ጋር ቢ ላይ ደግሞ እንደምታዩት ራይት አርጓል ማለት ነው ከዛ በኋላ ትንታኔውን ግን ለማየት የቱ ጋር ነው ያለው እዚህ ጋር እንደምታዩት ኤክስፕላኔሽን ይላል እዚህ ጋር ኤክስፕላኔሽን ተብሎ ትንታኔው ተሰጥቷል ማለት ነው ስለዚህ ትንታኔውን ማንበብ እንችላለን ማለት ነው አንሰር ቢ ዘ ቼንጅ ሞመንተም ብሎ ይቀጥላል ሙሉ ለማንበብ እዚህ ጋር ኤክስፕላኔሽን ላይ ሙሉ አልሰጠንም አሁን ሪድ ሞር የምትለዋ ተታያችኋለች እዚህ ጋር ሪድ ሞር የምትላለች እሷን አንዴ ክሊክ አረጋታለሁ ሙሉ ለማየት ለክሱን ስነካው እንደዚህ ሙሉ ትንታኔውን ያወጣልኛል ማለት ነው እንደዚህ ያረግል ሌሎችን ጥያቄዎች መስራት እንችላለን እንደምታዩት ከስር ሌላም ጥያቄ አለ አሁን ይሄ ጥያቄ እኔ ስለሞከርኩት ሲ ነው ብዬ ስለሞከርኩ ሲን ኮሬክት ብሎ እያሳየኝ ነው ከስር ደግሞ ምን አለው ትንታኔው አለ ኤክስፕላኔሽን አለ ሪድ ሞር የሚለውን ስነካ እንደዚህ ሙሉ ትንታኔውን አገኛለሁ ማለት ነው ስለዚህ በዚህ መልኩ በየቀኑ ማታ 3 ሰዓት ላይ ጥያቄዎች 10 10 ጥያቄዎች ይለቀቁላችኋል እነዛን እየገባችሁ መሞከር ትችላላችሁ ማለት ነው አንደኛው ይሄ ነው ፓርዴ ማታ ከሶስት አባላ ነው ቼክ ምታረጉት 10 10 ጥያቄ ከእያንዳንዱ ዩኒት ፖስት እናረጋግላችኋለን እነዛን 10 ጥያቄ በየቀኑ ትሞክራላችሁ መደራረብ የለበትም ምክንያቱም ዛሬ ፊዚክስ ምንለቅ ከሆነ ነገ ባዮሎጂ ሊሆን ይችላል ከነገወዲያ ደግሞ ኬሚስትሪ ሊሆን ይችላል እንዳዘበራረቅባችሁ በየቀኑ የምንለቃትን በየቀኑ መስራት ይኖርባችኋል ማለት ነው ሁለተኛው ያው ብዙ ተማሪዎች ባቀረበችሁልን መሰረት ስኮላስቲክ አፕቲቲዩድ ከኔክስት ዊክ ወይ ደግሞ ከሚቀጥለው ሳምንት በኋላ ልንጀምርላችሁ አስበናል ይሄንም ቪዲዮ እየሰራን እንለቅላችኋለን እናንተ ያን ያያችሁ ፕራክቲስ አድርጋላችሁ ማለት ነው የምንለቅላችሁ ጥያቄ ብቻ መስራት አይሆንም
የተወሰኑ ጥያቄዎችን ሰራላችኋለሁ። ከዛ በተጨማሪ ግን የት ጋር ማተኮር እንዳለባችሁ፣ የቱ ጋር ነው በምን አይነት ቴክኒክ ነው የሚሰራ የሚለውን እንድታቁ እናደርጋችኋለን። ስለዚህ ከቀጣይ ሳምንት ጀምሮ ስኮላስቲክ አፕቲቲዩድ በዩቲዩባችን የምንለቀላችሁ መሆኑን እናሳስባችሁ እንወዳለን ማለት ነው። ሶስተኛው ያ ተማሪዎች ላይቭ ክላስ መስራት እንደጀመርን ሁላችሁም ታውቃላችሁ። ላይቭ ክላስ የተለያዩ አዳዲስ ጥያቄዎችን እንዲሁም ደግሞ አዳዲስ ኮንሴፕቶችን በኖርማል ዩቲዩብ ላይ በመንሰራበት ሰዓት በቹኮላስ እናስተምር የዘለልናቸው ፓርቶች ካሉ በዚህ አድቫንስድ ላይ ያላጠቃለናቸው ፖርሽኖች ካሉ በዚህኛው ነው የምናጠቃልለው ማለት ነው። አንዳንዱ ቪዲዮ ረጃጅም ይሆናል፣ አንዳንዱ አጭር ይሆናል። እናንተ ስፒዱን በመጨመር ስፒዱን 2 ላይ በማድረግ ዩቲዩብን ወይም ደግሞ 1.75 ወይ 1.5 በማድረግ ቪዲዮውን ያፈጠናችሁ ጥያቄዎችን ፕራክቲስ ማድረግ ትችላላችሁ። እንዲሁም ደግሞ ተማሪዎች ላይቭ ብናስተምራችሁ የአንድ ሰዓት ቪዲዮ 3 ሰዓት የሚሆኑ የሚወጣ ደግሞ አለ። ለምሳሌ ዳይናሚክስ ላይቭ አላስተማርናችሁ ቪዲዮን እየቀዳን ያለቀቅንላችሁ። ለምን? የአንድ ሰዓት ቪዲዮ 3 ሰዓት ሊወጣው ይችላል። ፍሪ ቦዲ ዲያግራም ማውጣት አለው እናም እንደዚህ አይነት ነገር ስላለው 3 ሰዓት ሊፈጅ ስለሚችል የአንዱ ሰዓት ማለት ነው። በዩቲዩብ አድቫንስድ ሌቭል ይያልን እየለቀቅንላችሁ ነው። 3 ፓርት ለቀቅንላችኋል። 3ቱን ፓርት አንድ ሰዓት ነው። በ3 ሰዓት ውስጥ አሪፍ አድርጋችሁ ስፒዱን ደግሞ ከጨመራችሁ በ2 ሰዓት ውስጥ ያን ዩኒት ካቨር ማድረግ ትችላላችሁ። አዳዲስ ጥያቄዎችንም መስራት ትችላላችሁ ማለት ነው። እንዲሁም የ12ኛ ክፍል ፊዚክስ ላይቭ ክላስ ብዙዎቻችሁ እንደተመቻችሁ እየነገራችሁ ነው። ያላያችሁ ተማሪዎችም ስፒዱን በመጨመር የሚሆን እናንተ ሪቫይዝ ካረጋችሁ በኋላ የ12ኛ ክፍል የተከለሰውን ቪዲዮም ደግሞ ማየት ይኖርባችኋል ማለት ነው። በጣም ታተርፉበታላችሁ። ሌላኛው ኬሚስትሪ ነው። ኬሚስትሪም ያው ላይቭ የተሰራ ነው። አዳዲስ ቴክኒኮችን ከዚህ በፊት እኛ ያላሳየናችሁ ግን አሁን ላይ ደግሞ በቀላል ለፈተና የሚጠቅማችሁን ቴክኒኮችም እዛ ላይ እያሳየን የኢንትራንስ ጥያቄ የሚሰራን ስለሆነ ስፒዱን ጨምራችሁ ቪዲዮን የምታዩ ይሆናል ማለት ነው። እንዲሁም አልፎ አልፎ ከባድ የሆነ ባዮሎጂም እየሰራንላችሁ ነው። እሱንም እንድታዩ እላለሁኝ። ተማሪዎች እስካሁን ጊዜያችሁ ተጠቅማችሁ በአግባቡ እየተጠቀማችሁ ሳታባክኑ ጊዜያችሁን ያጠናችሁ ያላችሁ ተማሪዎች ወደፊትም እንደዛው እንድትቀጥሉ ምንም ነገር እንዳያዘናጋችሁ ስነ ልቦናችሁን ለፈተና እንድታዘጋጁ ጥያቄዎችን ፕራክቲስ እንድታደርጉ እንድትረጋጉ ምንም ነገር እንዳትፈሩ። ሞዴል የምትፈተኑ አብዛኛው ተማሪ ሞዴል ተፈተናችኋል። ሞዴላችሁ በእርግጥ ከኢንተራንስ ጋር አይገናኝም። አንዳንዱ ሞዴል በጣም ከባድ ነው። ሞዴሉን በደንብ የሰራችሁ ልጆች አላችሁ። አንዳንድ ደግሞ ዝቅ ያለባችሁ ደግሞ አለ። ዝቅ ስላለም አትፍሩ፣ ኢንተራንስ እንደዚያ አይሆንም። ለኢንተራንስ መዘጋጃታችሁን ቀጥሉ፣ በርቱ። እግዚአብሔር ደግሞ አይምሯችሁን ይባርክ። አመሰግናለሁ። We are father of students.